ሰላም ጋይስ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። በዚህ የዩትዩብ ቻናል እንግዲህ የተለያዩ አይነት ጠቃሚ የአንድሮይድ መረጃዎች እንዲሁም ደግሞ ትክክለኛ የሆኑ ገንዘብ የሚከፍሉ አፕሊኬሽኖች እንዲሁም ዌብሳይቶች የሚያገኙበት የዩትዩብ ቻናላችን ነው ማለት ነው። ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። ቪዲዮዎቻችንን ላይክ፣ ሼር ማድረጋችሁን አትርሱ። እንዲሁም ድጋሚ እንዲሰራላችሁ ወይም ደግሞ ወደፊት እንዲሰራላችሁ የምፈልጓቸውን ቪዲዮዎች ካሉ ኮሜንት ላይ አስታውቁኝ፣ በቀጥታ እሰራላችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ብዙዎቻችሁ ፕሌይ ስቶር ላይ የሆነ ችግር ያጋጥማችኋል። ለምሳሌ የሆነ አፕሊኬሽን ለማውረድ ከፈለግን this application is not available in a country የሚል ፕሌይ ስቶር ላይ ያመጣልናል ማለት ነው። ይህን ነገሮች ፊክስ የምናደርግባቸውን ሁለት መንገዶች፣ ብዙ አይነት መንገዶች ናቸው ያሉት፣ ነገር ግን ሁለት መንገዶች አሳያችኋለሁ ማለት ነው። ቪዲዮን ከመጀመራችሁ በፊት ላይክ አድርጉ። ወደ ቪዲዮ እንሂድ። እሺ ተመልካቾቼ ተመልሼ መጥቻለሁ። እንግዲህ በፕሌይ ስቶር ላይ ብዙዎቻችሁ ቅድም እንደጠቀስኩት ብዙዎቻችሁ እንደዚህ አይነት ችግር ያጋጥማችኋል። እኔም ጭምር አጋጥሞኝ ያውቃል እና እንዴት አድርገን ፊክስ እንደምናደርገው ነው ማሳያችሁ። በመጀመሪያ ደረጃ ግን የሆነ አፕሊኬሽን ለማውረድ እንሞክር። ስሙም አስፓልት 8 ይባላል። መጀመሪያ ላይ ሰርች እናድርገውና እዚህ ጋራ አስፓልት 8 ሳይሆን 9 ብለን ሰርች እናድርገው። አስፓልት 9 ነው ማለት ነው። ብዙዎቻችሁ ይህን ታውቁታላችሁ። በእኛ ሀገር አቬሌብል አይሆንም። ትንሽ እንጠብቀው፣ ኮኔክሽን ትንሽ ችግር አለበት፣ ለዛ ነው። እሺ ተመልካቾቼ መጥቷል። አሁን እንደምትመለከቱት እዚህ ጋር አስፓልት 9 ወይም ደግሞ 8 ብለው እስኪ 8 አድርጌ ለሞክረው። 8ንም ባደረገው እንግዲህ ፕሌይ ስቶር ላይ አያመጣልኝም ማለት ነው። ይሄን ነገር ኔትፍሊክስ እንደምናደርገው ታሳያችኋለሁ። በመጀመሪያ ደረጃ ምንድነው የምናደርገው? ጉግላችን ላይ በቀጥታ እንሄዳለን። ጉግል ክሮም ሊሆን ይችላል፣ ነገር ግን በቅርብ ያለው እኔ ጉግል ነው፣ ኖርማሊ ጉግል ማለት ነው። እዛ ላይ ሄደን ሰርች እናደርጋለን ማለት ነው። አሁን እኔ ማውረድ የፈለግኩትኝ አስፓልት 9 ነው ዳውንሎድ ማድረግ የፈለግኩትኝ። አስፓልት 9 ካልን በኋላ ፕሌይ ስቶር ብለን ሰርች እናደርገዋለን ማለት ነው። ከዛ ሰርች ስናደርገው በቀጥታ የሚያመጣልን ሊንክ መጀመሪያው ላይ ያለው የፕሌይ ስቶር ነው ማለት ነው። በቀጥታ እሱን እንጫነዋለን ማለት ነው። ልክ እሱን ስንጫነው እንደዚህ አይነት ነገር ያመጣልናል። ከዛ በመቀጠል እዚሽ ጋር እንደምንመለከተው ጀስት ዋንስ እና ኦልዌይስ ያመጣልናል በፕሌይ ስቶር ለመክፈት ማለት ነው። አንዴ ብቻ ጀስት ዋንስ እንነካዋለን ማለት ነው። ጀስት ዋንስን ብቻ ስንነካው እንደዚህ አይነት ያመጣልናል ማለት ነው። ከፈለግን ሞር ኢንፎ ስንለው ወደ ፕሌይ ስቶር ይወስድልናል። እዚህ ጋር እንደምትመለከቱት በቀይ this item is not available in your country ይለናል ማለት ነው። ይሄን ነገር ነው እንግዲህ ፊክስ የምናደርገው በዚህ ቪዲዮአችን። እንግዲህ እንዴት ነው ፊክስ የምናደርገው? በመጀመሪያ ደረጃ የሆነች ነገር ታስፈልገናለች፣ የሆነች አፕሊኬሽን ታስፈልገናለች። አፕሊኬሽኗም ተርቦ ትባላለች። ተርቦ ቪፒኤን ነው። የተለያዩ አይነት ቪፒኤኖች አሉ ፕሌይ ስቶር ላይ፣ ነገር ግን የምጠቀማት ወይም ደግሞ ብዙ ሰዎች የሚጠቀሟት ቪፒኤን ተርቦ ቪፒኤን ነች። እሷም ፕሌይ ስቶር ላይ በቀላሉ ማግኘት እንችላለን። ፕሌይ ስቶር ላይ እንገባና በቀጥታ ተርቦ ቪፒኤን እንላለን። ተርቦ ቪፒኤን ሰርች ካደረግን በኋላ መጀመሪያ የሚያመጣልን አፕሊኬሽን እሱ ራሱ ቪፒኤን ነው ማለት ነው። ቪፒኤን ማለት እንግዲህ ብዙዎቻችሁ ለማታውቁት ቨርቹዋል ፕራይቬት ኔትወርክ ነው። ሰርቨራችን ወይም ደግሞ የስልካችን ሎኬሽን ወደ ሌላ ሎኬሽን በመቀየር ነው እንግዲህ የሚጠቅመን ማለት ነው። ሌላ ምንም አይነት ነገር የለውም። ይሄ አሁን ኢትዮጵያ ውስጥ ነን ያለነው፣ ወደ ሌላ ሀገር ሰርቨር ነው። ለምሳሌ ኢትዮጵያ ውስጥ ቁጭ ብዬ ቪፒኤን በመጠቀም የዩናይትድ ኪንግደም ሰርቨር ስቴሽን ወይም ደግሞ ሎኬሽንን ዩናይትድ ኪንግደም እንዳለው ማድረግ እችላለሁ፣ ወይም ደግሞ ጃፓንም እንዳለው ማድረግ እችላለሁ፣ ሲንጋፖር እንዳለው ማድረግ እችላለሁ። ለዛ ነው እንግዲህ ይሄ ቨርቹዋል ፕራይቬት ኔትወርክ የሚጠቅመን ማለት ነው። ከዛ መቀጠል ዳውንሎድ እናደርጋለን። እኔ ኦልሬዲ ዳውንሎድ አድርጌ ስላደረኩት ኦፕን አደርገዋለሁ ማለት ነው። ከዛ በቀጥታ እንደዚህ አይነት ዩዘር ኢንተርፌስ ነው ያመጣልን። ከዛ መቀጠል ምንድነው የሚያደርግን? ከፈለግን እዚህ ጋራ ካንትሪ መምረጥ እንችላለን። ቶፕ ራይት ኮርነር ላይ የፍላግ ወይም ደግሞ የዓለም ምልክት አለች። እዛ ጋር ሄደን ሀገር መምረጥ እንችላለን። እዛ ጋራ እንሄድና
ምንድነው የምናደርገው እዚህ ጋር ስፔሻል ነው ካንትሪ የሚባሉ ሁለት ታቦች አሉ። እኛ የምንፈልገው ሲንጋፖር የምትለዋን ነው። ሲንጋፖር የምትለዋን አንደኛው ሎክድ ነው ወይም ፕሪሚየም ነው፣ አንደኛው ደግሞ ኖርማሊ ፍሪ ነው ማለት ነው። ስለዚህ የመጀመሪያውን እንጫነውና ኮኔክት እንዲያደርግልን እንጠይቀዋለን ማለት ነው። ከዛ ኮኔክት ሲያደርግልን እንደዚህ የሆነች ዋቢስ ነገር ትሮጣለች። ሎድም ያደርጋል። ሎድ አድርጎ ሲጨርስ እንግዲህ እንጠብቀዋለን። ሳሙንት ወይ ሾንግ አው ኮኔክት አድርጎልናል። ኮኔክት ያደርግልን እንደዚህ አይነት አድ ያመጣልናል። ክሎዝ እንለዋለን ማለት ነው። ኮኔክት እንዳደረግልን እናውቀው እዚህ ጋር እንደምትመለከቱት ሰዓት ይቆጥራል። ኮኔክቲንግ ታይም ምናምን ይለናል ማለት ነው። ከዛ መቀጠል ፈርስት ስቴፕ ጨርሰናል። ሰከንድ ስቴፕ ስልካችን ሴቲንግ ውስጥ እንሄዳለን ማለት ነው። በቀጥታ ስልካችን ሴቲንግ ውስጥ እንገባለን። ከዛ መቀጠል አፕስ ኤንድ ኖቲፊኬሽን ውስጥ ወይ ደግሞ አፕስ ሚለውን እንነካለን ማለት ነው። እናንተ ጋር አፕስ ብቻ ሊሆን ይችላል ያወጣላችሁ። ከዛ መቀጠል አፓችንን እንዳለ እንከፍታለን ማለት ነው። ከዛ መቀጠል ምንድነው የምናደርገው ፕሌይ ስቶር እንፈልጋለን ማለት ነው። በስልካችን ውስጥ ሁለት አይነት ፕሌይ ስቶር አሉ። አንደኛው ጉግል ፕሌይ ሰርቪስ ሚል እንትኖች አሉ፣ የሆነ ፋይል አለ፣ አፕሊኬሽን አለ። ሌላኛው ደግሞ ጉግል ፕሌይ ስቶር ራሱ አፕሊኬሽን አለን ማለት ነው። እዚህ ጋር እንደምትመለከቱት ጉግል ፕሌይ ሰርቪስ እና ጉግል ፕሌይ ስቶር ተብሎ በሁለት ይከፈላሉ ማለት ነው። የሁለቱንም ካሽ ክሊር ካሽ እናደርገዋለን ማለት ነው። እንነካውና አፕሊኬሽን መጀመሪያ ጉግል ፕሌይ ሰርቪስ፣ ከዛ መቀጠል ስቶሬጅ ኤንድ ካች የሚለውን እንነካዋለን ማለት ነው። ከዛ መቀጠል ክሊር ካሽ የሚለውን እንነካዋለን ማለት ነው። ከዛ ራሱ አውቶማቲካሊ ክሊር ካሽ ያደርግልናል። ከዛ መቀጠል ድጋሚ የፕሌይ ስቶር እንትኑ ተመሳሳይ ነገር እናደርጋለን፣ ካሹን ክሊር እናደርገዋለን ማለት ነው። ከዛ ይሄንን ክሊር ስቶሬጅ እንለዋለን። በግራ በኩል ለምትመለከተው ክሊር ስቶሬጅ የምትላለች እሷን እንነካታለን ማለት ነው። ከዛ አሁን ስቴፓችንን ጨርሰናል። በቀጥታ ማድረግ የሚጠበቅብን ድጋሚ ጉግል ክሮማችን ውስጥ ገብተን አስፓልት ናይትሮ ወይም አስፓልት 9 ፕሌይ ስቶር የሚለውን እንነካለን ማለት ነው። ከዛ እንደ ቅድሙ አይነት ሊንክ ያመጣልናል። የመጀመሪያው ሊንክ እንነካዋለን። ከዛ በኋላ ጀስት ዋንስ እንለዋለን። ከዛ በኋላ እንደምትመለከቱት አፕሊኬሽናችን በፕሌይ ስቶር ላይ አቬሌብል ሆኗል ማለት ነው። ኢንስታል ማድረግ እንችላለን ማለት ነው። ይሄ ትሪክ ለሁሉም አፕሊኬሽኖች ናቸው የሚሰሩት። ለእኛ ጋር አቬሌብል ላልሆኑ አፕሊኬሽኖች እንዳለ ይሰራል ማለት ነው። አሁን ያሳያችሁ እንግዲህ የመጀመሪያው ትሪክ ነው። የሁለተኛው ትሪክ ደግሞ በጣም ቀላል ነው። በፕሌይ ስቶር ማውረድ ላልፈለጋችሁ መጀመሪያ ላይ ጉግል ክሮም ላይ ሄዳችሁ ኒው ታብን ከፍትና ጉግል ክሮም ላይ ሄደን ከዛ መቀጠል ምንድነው እናደርገው አስፓልት 9 ፕሌይ ስቶር ምትለዋን እናጠፋታለን። እዚህ ጋር ግን አስፓልት 9 ፕሌይ ስቶር ምትለዋን ኤፒኬ ፒውር እንላታለን። ኤፒኬ ፒውር እንግዲህ ብዙዎቻችሁ ልታውቁት ትችላላችሁ። በጣም አሪፍ ዌብሳይት ነው። ዌብሳይት ብቻ ሳይሆን አፕሊኬሽን ጭምር አለው። አፕሊኬሽን ማውረድ ትችላላችሁ በስልካችሁ ላይ ማለት ነው። ከፈለጋችሁ በዌብሳይቱ እንደዚህ አድርጋችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። በቀጥታ የመጀመሪያው ሊንክ ያመጣላችኋል። ከናንተ የሚጠበቀው የመጀመሪያው ሊንክ በቀጥታ መንካት ብቻ ነው። ትንሽ ሎድ ያደርጋል። ታገሱትና ሎድ አድርጎ እስከሚጨርስ ድረስ እንደዚህ አይነት ዩዘር ኢንተርፌስ ያመጣላችኋል ማለት ነው። ከዛ በቀጠል ዳውንሎድ ኤክስ ኤፒኬ የሚለውን አንዴ ብቻ እንጫናታለን ማለት ነው። ከፈለጋችሁ ስታችሁ ወርዳችሁ አንድሮይድ ቨርዥናችሁንም መቀየር ትችላላችሁ፣ የስልካችሁ ተመጣጣኝ የሆነውን ማለት ነው። እንግዲህ አስፓልት ናይትሮ ሙሉ ኢንፎርሜሽን ዲቴይል ኢንፎርሜሽን እዚህ ጋር መመልከት ትችላላችሁ። አፕዴቱ መቼ እንደወጣ፣ አንድሮይድ ቨርዥኑ ስንት እንደሆነ ወይም ስንት እንደሚያስፈልገው ያሳያችኋል። እንዲሁም እዚህ ጋር ምን ያህል ስቶሬጅ እንደሚይዝ ያሳያችኋል ማለት ነው። ከዛ መቀጠል ዳውንሎድ ኤክስ ኤፒኬ የሚለውን አንዴ ብቻ እንነካና እንደዚህ አይነት አድቨርታይዝመንት ያመጣልናል። ክሎዝ እንለዋለን ማለት ነው። ከዛ መቀጠል ሁለተኛው ምርጫ ያስመርጣችኋል። ለዚህ መጀመሪያው በክሮም ራሱ በጉግል ክሮም ራሱ ዳውንሎድ እንዲያደርግላችሁ ነው የምትፈልጉት ወይስ ደግሞ እኔ ኤፒኬ ፒውር ራሱ አፕሊኬሽኑ ስላለኝ በዛ እንዲያወርዱላችሁ ነው ወይ የምትፈልጉት ብሎ ሁለተኛ አማራጭ ያመጣላችኋል። እኔ መመክራችሁ ኤፒኬ ፒውር አፕሊኬሽን ራሱን ማውረድ ይጠበቅባችኋል። ካልፈለጋችሁ አለማውረድ ትችላላችሁ። ነገር ግን እኔ መመክራችሁ ኤፒኬ ፒውርን ዳውንሎድ አድርጉት ነው። ምክንያቱም እዛው ላይ እንደዚህ አይነት ፋይል አሁን ለምሳሌ አሁን ዳውንሎድ የማደርገው ጌም በውስጡ ፋይል አለው እና ያ ፋይል ኤክስትራክት መደረግ አለበት።
ኤክስትራክት ለማድረግ ተጨማሪ አፕሊኬሽን ያስፈልጋል። ዜድ አርካይቨር የሚባለው አፕሊኬሽን ማለት ነው። እሱን ከማውረድ ይሄ ራሱ አፕሊኬሽኑ ኤፒኬ ፒውርን አውርዳችሁ ራሱ ኤክስትራክት ያደርግላችኋል ማለት ነው። ከዛ መቀጠል ጀስት ዋንስ እንነካታለን ማለት ነው። ጀስት ዋንስን ስንነካው ዳይሬክትሊ ወደ አፕሊኬሽኑ ይወስደናል ማለት ነው። ከዛ በመቀጠል እንደዚህ አይነት አድቨርታይዝመንት ይመጣላችኋል። ከላይ ስኪፕ የምትለዋል ስትነኩት ስኪፕ ያደርግላችኋል ማለት ነው። ራሱ እንደዚህ ያደርጋችሁ ነው እንግዲህ እምቢ ያላችሁን አፕሊኬሽን ወይ ነው ፕሌይ ስቶር ላይ this application is not available in your country ላላችሁ ሰዎች መላ ይዤላችሁ የቀረብኩት ማለት ነው። ቪዲዮ ከተመቻችሁ ላይክ ማድረግ አትርሱ። ኮሜንት ላይ ደግሞ ቀጣይ እንዲሰራላችሁ የምትፈልጉትን ቪዲዮ አስቀምጡልኝ፣ በቀጥታ እሰራላችኋለሁ ማለት ነው። ቻናሌን ሰብስክራይብ ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ቻው።